አሁን ደግሞ የምናየው ምንድነው የሚሆነው አሰምብሊ ፕሮግራም ሪድ ኢንፑት ፍሮም ኪቦርድ ነው። እንዴት በአሰምብሊ ፕሮግራም በ8086 ማይክሮፕሮሰሰር with the help of ኢሙ 8086 ማይክሮፕሮሰሰር how እንዴት ነው ከኪቦርድ ኢንፑት የምንቀበለው የሚለውን ነው። ስለዚህ እሱን ለማድረግ የምንጠቀመው እንደነገርኳችሁ ሜጀር ኢንተረፕት to 1 ሄክሳ እንጠቀማለን and ሰብ ኢንተረፕት ማንን እንጠቀማለን AH value equals to 0 1 or 1 ሄክሳ እንጠቀማለን ማለት ነው። 21 this is major interrupt so ያው ኢንተረፕት ለራይት ለማድረግም አውትፑት ለማውጣትም ሸትዳውን ለማድረግም ኦን ለማድረግም ኦፍ ለማድረግም ያው ኢንተረፕት ነው በኢንተረፕት ነው ማለት ነው ኤሌክትሮኒክ ዲቫይሶች የሚሰሩት። ስለዚህ ያው ነን ማስኬብል እና ማስኬብል የሚባል ኢንተረፕት አላቸው። ስለዚህ ነን ማስኬብሉ ምንም ቶሌራንስ የለውም። ለምሳሌ ፓወር መጥፋት ካለበት ፓወር ከጠፋ ምንም ሃንድ ላይ ያደርገው ማይክሮፕሮሰሰር ጀስት ሸትዳውን መሆኑ አይቀርም ማለት ነው። ነገር ግን አንዳንዶቹ ፕራዮሪቲ ተሰጥቷቸው በፕራዮሪቲ ሃንድል ያደርገዋል ማለት ነው። ማይክሮፕሮሰሰር ከ0 እስከ 255 ያሉትን ሜጀር ኢንተረፕቶች በስሩ ደግሞ ብዙ ሰብ ኢንተረፕቶች አሉ ማለት ነው። ስለዚህ አሁን ፕሮግራማችን አሰምብሊ ፕሮግራም ሪድ ኢንፑት ፍሮም ኪቦርድ። ስለዚህ ምን እናደርጋለን ማለት ነው? መጀመሪያ ሙቭ እናደርግና AH value should be 1 ሄክሳ ይሆናል ማለት ነው። ከዛ move AH value 1 ሄክሳ ካደረግን በዚህ ሰዓት ምን ያደርግልናል? ይሄ የምናስገባውን ኢንፑት ወይንም ኢንሰርት ያደረግነውን ኢንፑት ምንድነው የሚያደርግልን? AL ላይ ስቶሪ ያደርግልናል። AL ላይ ስቶሪ ያደርግልናል ማለት ነው። ዘን ከዛ ቀጥለን ሴቭ ማድረግ አለብን። ኢንት እንልና 21 ሄክሳ እናስገባለን። ከዛ በኋላ ያው ሲስተም ኤግዚት ነው የምንለው ማለት ነው። ሲስተም ኤግዚት ነው የምንለው። ስለዚህ ሲስተም ኤግዚት ደግሞ ከዚህ በፊት እንዳየነው ሲስተም ኤግዚት ኦልዌይስ ያው ሲስተም ኤግዚት የግድ ነው ማለት ነው። ስለዚህ ሙቭ እናደርግና AH value ሲስተም ኤግዚት ለማድረግ የምንጠቀመው በ21 ሄክሳ then ኢንተረፕቱ AH value should be 4C ሄክሳ ነው። ከዛ በኋላ ያው ኦልዌይስ እንደተለመደው ኮርነር ኮል አለ። ስለዚህ T1 ሄክሳ እናደርጋለን። ስለዚህ ፕሮግራማችን በዚህ መንገድ አለቀች። በጣም ስሞል ናት። ረን እናድርጋትና እንዴት ከኪቦርድ ኢንፑት መቀበል እንደሚያስችለን እናያለን ማለት ነው። ረን እናድርገው። ረን እናድርገው። እንደምታዩት ብሊንክ ብሊንክ አለች። ብሊንክ ብሊንክ ማለት ጀስት ምን ያደርግልናል ማለት ነው? ኢንፑት ከኪቦርድ መቀበል ይችልናል ማለት ነው። ለምሳሌ 3 ብል ስቶፕ። ስለዚህ ይሄ 3ን ከኪቦርድ ተቀበለልኝ ማለት ነው። ቴንክ ዩ